ጓደኞቼ ቤተልሔም ነኝ። ይህ ዘወትር ሮብ በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾ የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች ይዳሱበታል። እንግዳለኝ እንግዳዬ በተለያዩ የስራ ኃላፊነቶች ላይ የሰሩ ወይዘሮ ናቸው። ልበ ሙሉ በጣም ደፋር ወይዘሮ ናቸው። የተለያዩ ስራዎችን በተለያዩ ተቋማት ላይ አከናውነዋል። የፓርላማ ጽህፈት ቤት ላይ የአዳማ ከተማ ከንቲባ ነበሩ። የኦህዴድ ጽህፈት ቤት ኃላፊም ሆነው ሰርተዋል። አሁን የገቢዎች ሚኒስትርን እየመሩ የሚገኙ ወይዘሮ ናቸው። ወይዘሮ አዳነች አቤቤ የዛሬ እንግዳይ ናቸው። እንድትከታተሉ ጋብዛለሁ። መልካም ቆይታ። በጣም አመሰግናለሁ ለቃለ መጠይቅ ፈቃደኛ ስለሆኑ። እኔም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ወደ ቃለ መጠይቃችን ስንሄድና ስጀምር ወደ ዛሬ አመት ነው መወስዶት። የዛሬ አመት ሰኔ ላይ ጠቅላይ ሚኒስትሩ ደስታ ልንለው እንችላለን፣ ሰኔ 16 ላይ በስቴዲየም ላይ አንድ ፕሮግራም ተደርጎ ነበር። በዛም የቦምብ ፍንዳታ እንደነበረ ይታወቃል። ጠቅላይ ሚኒስትሩን ጨምሮ ሰዎች ሁሉ በሄዱበት እርስዎና ዶክተር አርከበ ረጋ ብለው ቁጭ ያሉበት እስከ መጨረሻው ምንድን ነው ሚስጥሩ? አልፈሩም ወይ? ስላልፈራሁ አይደለም። ሁኔታውን በምናስታውስበት ሰዓት የህዝቡ ስሜት አጠቃላይ ድጋፉ ብቻ ሳይሆን የፍትህ የነጻነት ፍላጎቱ ምንም ችግር የለም ብሎ አይደለም ያንን ድጋፍ በዚህ አይነት ሁኔታ ይወጣ። በወቅቱ የነበርንበትና የፖለቲካ ትኩሳት እናውቀዋለን። ችግርም ቢኖር ሊጋፈጠው የወደደ ህዝብ መሆኑን የሚያሳይ ነው እና በሀገራችን ታሪክ ሁኔታው ልብ የሚነካ ነው። ፍንዳታው እኔ ከነበርኩበት አቅጣጫ ነው ዳር ላይ ነበርኩኝና ቦምብ እንደሆነ ሰምቻለሁኝ። ነገር ግን እዛ ጋ ያ ቦምብ ከሚያደርሰው ፍንዳታ በላይ ያ ሁሉ ህዝብ በመሮጥ በመውደቅ በመረጋገጥ የሚደርሰው ችግር ጎልቶ ድንገት አእምሮዬ ላይ መጣ። ስለመጣ መድረኩን ይመራ የነበረ ጋዜጠኛ ግሩም ነው። ግሩምን ሰላም ነው ሰላም ነው በል እባክን ሰላም ነው ተረጋጉ በል የሚል ነው። ፍንዳታው ከፈነዳ በኋላ ከዛ በኋላ ሰው እየሸሸ ስለነበረ የሚቀጣይ ፍንዳታ ይመጣል ሳይሆን ህዝቡ በመረጋገጥ በመሮጥ የሚፈጠረው ችግር በዛ ሁሉ ህዝብ መገመት አይቻልም እና ይህንን ልክሱ እንዳደረገ ምልስ ብዬ ሳይ ሁሉም ሄደዋል እና እኔም ከዛ በኋላ ሄድኩኝ። ዶክተር አርከበም ተከታትለን ወረድን ከመድረኩ። ግሩምን ነው ግሩም ቀጥሎ ከሚወርዱ ሰዎች ጋር እየወረደ ሳየው ለህዝቡ መነገር ነበረበት። የሚፈጥረው ድንጋጤ ትልቅ እንደሆነ ውስጤ ትንሽም ስጋትም ስለነበረ ወዲያውኑ ያ ወደ አእምሮ የመጣ እባክን ተመለስ፣ ሰላም ነው በለ ህዝቡ ሰላም ነው አለ። ያው እንደ አየ ነው ህዝቡ በተረጋጋ ሁኔታ እየጨፈረ በኋላ ነው በቴሌቪዥን ነው ግማሹ እንደውም የቦምብ ፍንዳታ መሆኑን ሰማን ያለው። እርሶ ስልጣን ነበሩት፣ ባለስልጣን ደግሞ ለራሱም ይፈራል። ብዙ የሚነካካቸው ነገሮችም ስላሉ ብዙ ጠላቶች አሉት ከሌላው ሰው በተለየ። ከየት አመጡ እንደዚህ አይነት ጽናት? በዛ ላይ ደግሞ ሴትም ኖት እርሶ። ሴቶች ቶሎ ብለው ነው የሚያመልጡት እንደዚህ አይነት ነገር። እኔ እንደማምነው በዛ ወቅት ዋናው ታርጌት ጠቅላይ ሚኒስትራችን ነው ዋናው ታርጌት። እዛ መድረክ ላይ የሚመጣ ነገር ግን ማናችንም እንደማይመርጥ ምንም ጥያቄ የለው። ያ ህዝብ ግን እኛን ሁላችንንም ብሎ ነው የወጣው። ፍትህ፣ ነጻነት፣ ዲሞክራሲ አጠቃላይ ደግሞ ለውጥ ሊያመጣ የሚችል ኃይል ወደ አመራር መጣ፣ መደገፍ አለብኝ፣ ማበረታታት አለብኝ ብሎ ነው የወጣውና ከዛ ህዝብ ጋር መሆንና የሚመጣውንም ችግር የተወሰነው እንኳን መጋፈጥ ግድ ይለናል። ሁለተኛ ቀጣይ ነገር በእንደዚ አይነት ሁኔታ ከሁኔታውን አይ ነበረ በእኔ ሳይድ ስለነበረ ማለት ነው። ከፍንዳታው በኋላ ሰው ከዛ ወደ መሸሽ ነው፣ ቀጣይ ነገር አልነበረውም። ህዝቡን ግን በምናይበት ሰዓት ከዳር ዳር እኔ ያለው
ስለዚህ ህዝብ ብለን ወደፊት ቆጣ ማሪስን ሆን ማለት ነው ከሚመጣውን ችግር ከህዝብ ጋራ መጋፈጥም ጭምር ኃላፊነት መውሰድ ነው እሱ በልቤ ውስጥ አለ ወጡ ለዛ ነው ህዝቡን ካረጋጋን በኋላ ያው መሸሻችን እኛ ማትቀረም ማለት ነው ህዝቡ እንዲረጋጋ ይማድረግ ግን ተወሰነ ኃላፊነት ወጡ ወስጀ ነበር መልካም እንግዲህ ከዚሁ ከሴቶች ጉዳይ ሳልወጣ እንግዲህ በሚኒስትሮች ደረጃ በርካታ ሴቶች ወደፊት መጥተዋል በኢትዮጵያ ፖለቲካ ውስጥ ታይቶ በማይታወቅ ሁኔታ ሴቶችን ወደፊት ያመጣ ለውጥ ነው ነገር ግን ምን ሰማለው እኔ ሴቶቹ ወደፊት የመጡበት ዋናው ዓለም አቀፍ ትኩረትን ለመሳብ ፈልገው ነው ጠቅላይ ሚኒስትሩ እንጂ ብዙዎቹ ሴቶች ያነከደ አቅም የላቸውም እንደውም ይባላል እርሶ ወደፊት የመጣሁት በአቅሜ ነው ብለው ያስባሉ እኔን ብቻ ሳይሆን ከኔ ጋር የተሾሙትን ሴት አመራር ጭምር አድሬስ ማድረግ ፈልጋለሁ ሲጀመር ጠቅላይ ሚኒስትሩ ዓለም አቀፍ የሆነ ድጋፍ ለማግኘት ነው ሴቶችን ወደፊት ያመጡት ብዬ አላምንም ለምንድነው ስራው ካልተሰራ ውጤት ካልመጣ የሀገር ውድቀት ነው የሀገር ውድቀት ደግሞ የመጨረሻው ኃላፊነት የሚወድቀው እሳቸው ላይ ነው ይሄንን እንደዚህ አይነት ሪስክ ዝም ብለው ብቃት በሌለው ወቅታዊ የሆነ ጊዜያዊ የሆነ እለታዊ የሆነ ድጋፍ ለማግኘት ብለው ሊያደርጉት አይችሉም አንድ ያገር መሪ ለዛም አይደለም ሁለተኛ አቃቸዋለሁ አብሮኝ ተሾሙትን ሴት አመራሮች በተመደቡበት ስፍራ ከዚህ በፊት ውጤት ያመጡ የተለኩናቸው የትምህርት ዝግጅት አላቸው የተለያየ የሥራ ተሞክሮ አላቸው ባይሆን ኖሮ ዛሬ በተመደብንበት ሁሉንም ሴክተር ላይ በመናይበት ሰዓት ሴቶቹ በሚመሩበት ጥሩ የሥራ እንቅስቃሴ እንዳለ ነው ግምገማዎቻችን የሚያሳዩት ዛሬ ብቻ ሚኒስተር ስለሆነ ሳይሆን ከዚህ በፊትም በተመደበነበት ሥራ ነበረን እኮ ኃላፊነት ነበረን ያን ኃላፊነት ወስደን ስንሰራ ነው የቆየነውና ተገቢው ቦታ አጠቃላይ ለሴቶች ተሰጥቶ ስላልነበረ በዛ ደረጃ ውሳኔዎች ሲተላለፉ ስላልነበረ በዚህ ጊዜ በዚህ ወቅት የካቢኔውን ግማሽ ሴቶች በሚደረግበት ሰዓት ሊደነቅ ይችላል ሰው ሊገርመው ይችላል ሊፈራም ሊደነግጥም ይችላል አልተለመደም አዲስ እየሆነ ነው አዲስ ነገር ነው በአገራችን አዲስ ልምድ ነው ድፍረትም ነው ስለዚህ ድፍረት ነው የምለው እየተለማመር ነው እየተቀበል ነው እያየ ነው የመጣ ነው በት ስኮፕ በጣም ጠባብ ስለነበረ ከዚህም የተነሳ ይሄ አመለካከት ያስተሳሰብ ችግሮቻችን ተደማምረው ያንን የሚሉበት ካልሆነ በስተቀር የተመደቡት ወይም ደግሞ የተሾሙት ሴቶች የሚባለው ችግር ውስጥ ስላለ ነው ብዬ አላምንም። እንግዲህ በዚህ ተቋም ወርሶ ወደ ገበያው ሚኒስትር ከመጡ በኋላ ሲበር የነበረ አውሮፕላን መልሷል ከአየር ላይ ሲባል ሰምቻለሁ ከጉምሩክ ጋር በተገናኘ ጣጣ ነው እውነት ነው ወይ አንደኛው ሁለተኛው ጉምሩክ ሲነሳ ቀደም ብሎ ስንሰማ ምን ሰማው ልክ ማፊያ አይነት ድርጅት በጣም ውስብስብ የሆነ ግማሹ ንቀዴ ቀረጥ ገብቶ ከፍሎ የሚያስገባበት ግማሹ ቀረጥ ሳይከፍል የሚገባበት የነበረ ድርጅት ነበር የተለያየም ኦፕሬሽኖች አርጋቸዋል እናንተ ቢሊየን ብሮችንም መሰብሰብ ይችላልቷል ምን አይነት ኦፕሬሽኖች ነበሩ በተለይ በኮንትሮባንድ ጋር በተገናኘ ከጉምሩክም ጋር እንደዚህ በተገናኘ ምን አይነት ለውጦች አሉት ጉምሩክና እናንተ ባንድ ላይ ስለምትሰሩ የአውሮፕላኖች ጉዳይ እውቀት ነው ወይ የሚለውን በዛው ይመልሱልኝ በቅድሚያ ጉምሩክ ጠጠሪነቱ ለገቢዎች ሚኒስትር ነው ጉምሩክ መልሰን ያደረጀ ነው እኛ ነን ማለት ነው ጉምሩክ መልሶ ማደራጀት እንደው አንድ ተቋም ለብቻ የማውጣት ስራ አይደለም የተሰራው
ጉምሩክን ስር ነቀል በሆነ ሁኔታ ሪፎርም አድርገናል። የጉምሩክ ኬላዎች የነበሩትን አጠቃላይ ቅሬታዎችና አሰራር ችግሮችን መሰረት ባደረገው ሁኔታ ያመራ ለውጥ አድርገናል። የሰራተኛ ለውጥ አድርገናል። ስር ነቀል በሚባልበት ደረጃ ችግሮችን ለይተን ከባለፈው አመት ጀምሮ የተጀመረ ስራ ነው። ጥናቱን በመናየበት ሰዓት ሁለተኛ የጉምሩክ ኬላዎች ትክክለኛ ቦታቸው ላይ ያልነበሩ ነበሩ። ምን ማለት ነው? የወጪ ገቢው ዋናው መስመር ትቶ ከዋናው መስመር ወጣ ብሎ ተደራጁትን ወደ ትክክለኛው ኮንት ወጪና ገቢ ኮንትሮባንድ ማያዝ በሚያስችል ሁኔታ መልሰን አድራይተናል። ብዙ በሮቻችን ማለት ነው ድንበር አካባቢ ያሉ በሮቻችን ኬላ ያስፈልጋቸው ኬላ እንደሚያስፈልጋቸው ተጠንቶ ሳለ ኬላ የሌላቸው በሮች ነበሩ። ወደ 39 አዳዲስ ኬላዎች መልሰን እንደ አዲስ አድራይተናል ማለት ነው። በሰው ኃይሉም እንደዛው ሰው ኃይሉ ብቃት ለስራው ልምድ ያለው በትክክል ተነቃቅቶ በዛ ደረጃ ያው እንግዲህ አብዛኛው የጉምሩክ ስራ ፋሲሊቴሽን ነው። ከፋሲሊቴሽን ተጨማሪ ደግሞ ኮንትሮባንድ መከላከል መቻል ነውና በዚህ ብቃታቸውና ዝግጁነታቸው የተለዩት ሰራተኞች አንጻራዊ ነው የምንናገረው። በአንጻራዊነት የተሻሉ የምንላቸውን መልሰን መድበናቸዋል ማለት ነው። ይሄ በሰራተኛው ላይ ከፍተኛ መነቃቃት ጉምሩክ ውስጥ ፈጥሯል። ለዚህ ነው የጉምሩክ ኬላዎች ትላንትም ነበሩ ዛሬም አሉ የምንላቸው ዋና ዋና በሮቻችን ላይ ያሉ ትላንት የሚይዙት ኮንትሮባንድና ዛሬ የሚይዙት ትልቅ ልዩነት አለው። ሰዎች ሲያነሱ ኮንትሮባንድ ጨመረ የሚሉበት ሁኔታ አለ። እሱ የኛ ጥናት እንደዛ አያሳይም። በተለይ ገቢ ኮንትሮባንድ ማለት ነው። ገቢ ኮንትሮባንድ ከውጭ የሚገባው ማለት ነው መቀነሱን ያሳያል። የሚገባውም በኬላዎቻችን አልፎ ስለሆነ የመያዝ አቅማችን በጣም ጨምሯል። ተነቃቅተው ነው ሰራተኛው እየሰራ ያለው። ብዙ መደለያዎች እየቀረበላቸው እንኳን ከሌቦች ጋራ አንገት ለአንገት ሲተናነቁ እያየን ያለ ነው። ይሄ ትልቅ ለውጥ ነው ጉምሩክ ውስጥ ብለን ነው የምናስበው። እየጨመረ አለ የምንለው ወጪ ኮንትሮባንድ ነው። ወጪ ኮንትሮባንድ ወደ ውጭ የሚወጣው ማለት ነው። ወደ ውጭ የሚወጣው ኮንትሮባንድ ምንድን ነው ብለን ያየን እንደሆነ የቁም ከብት፣ ማዕድን፣ የግብርና ምርቶች እንደዚህ የመሳሰሉት ናቸው። እነኚህ በየት በኩል ነው የሚወጡት? አሁን በምንልበት ሰዓት አብዛኛው በኬላዎቻችን በኩል አልፈው አይደለም፣ ሩታቸውን አጥንተነዋል ማለት ነው። የሚያሳየን ከሀገር ውስጥ ወደ ውጪ ሀብት የማሸሽ ሁኔታ እንዳለ ነው። በተለይ በማዕድን፣ በጥሬ ገንዘብ፣ በተለይ በውጭ ምንዛሬ የጥሬ ገንዘብ የሚታየው እንዲሁም በሌሎች በሁለቱ በኩል የሚታየው በተለይ ይህንን ያሳየናል። ስለዚህ እዛ ላይ ከህብረተሰቡ ጋራ ከዚህ በላይ እጅ ለእጅ ተያይዘን መስራት እንዳለብን፣ እዛ ላይ መሰረታዊ ለውጥ እየመጣ ነው የሚል ግምገማ የለንም፣ የሚወጣው ላይ ማለት ነው። ገቢ ኮንትሮባንድ ላይ ግን መሰረታዊ ለውጥ ያመጣንበት ሁኔታ አለ። በአጠቃላይ በአመቱን በምናይበት ሰዓት 1.3 ቢሊየን ሊገመት የሚችል እቃ 1.3 ቢሊየን ብር ማለት ነው ተይዟል። የአየር መንገዱን ከመጣንበት አየር መንገድ ከዚህ በፊት እንግዲህ በእንደዚህ አይነት ሁኔታ በኮንትሮባንድ ብዙ የሚታማ ቦታ አልነበረም። ቁጥጥራችን ጠበቅ ብሏል። ፍተሻችንም በአንድ ጊዜ እስከ 200 ሚሊየን የሚገመት እቃ የሚያዝበት ሁኔታ እየገጠመን ያለው። አውሮፕላን ግን አልመለስንም። አውሮፕላን የማዘዝ ስልጣኑም የኛ ስላልሆነ ማለት ነው። እውነት ነው፣ ከብሔራዊ መረጃ ደህንነት ጋር አየር መንገድ ላይ አብረን ነው የምንሰራው ፍተሻውን ስራ። እኛ ወጪ ገቢ እቃዎችን ኮንትሮባንድ እንቆጣጠራለን፣ እነሱ ደግሞ ለሀገር ደህንነት ይሰራሉ። እቃውን መያዝ ላይ ጉምሩክ ሰርቷል። የሰዎቹን መያዝ ላይ ደግሞ እዛ የነበረው ሰኩሪቲ መስራት አለበት። እቃውን ስታቀባበል ወይ ዛ ለመውጣት ጥረት መታረገዋ ሰራተኛ መውጣቷ በሚታይበት ሰዓት እንዲመለስና
እንዲያርፍ እንድትያዝ የተደረገበት ሁኔታ አለ። መልካም። እንግዲህ እናንተ በዚህ በዘጠኝ ወር ጊዜ ውስጥ የሰበሰባችሁት ቢሊዮን ብር ነው። ገቢያችሁ ጨምሯል ተብሎ ወይም ደግሞ አነጋጋሪም ነበረ፣ እኔ እንደሰማሁት ብዙ ብር ነው የሰበሰባችሁት። ነገር ግን ምንድን ነው የኢትዮጵያ ኢኮኖሚ አሁን ላይ በተቀዛቀዘበት ንግድ እንደዚሁ በዶላር እጦት ምክንያት ችግር ውስጥ ባለበት በምን አይነት ሁኔታ ይህን ገንዘብ ሰበሰባችሁ? በግድ ነው በኃይል ነው ወይስ ሰው ደስተኛ ሆኖ ነው የከፈለው? እንዲህ በእንዴት ባለ አሰባሰብ ነው የሚለው ነው ቀጥሎ ያለው ጥያቄ። የገቢ አሰባሰቡ ጥሩ ነው የሚባለው አንጻራዊ ነው። አጠቃላይ ሀገራችን አሁን ካለችበት ሁኔታ አንጻር በዚህ አመት ብዙ ተግዳሮት ገጥሞናልና የኢኮኖሚውን ሁኔታ በምናይበት ሰዓት የውጭ ንግድ መቀዝቀዝ ይታያል። ሁለተኛ ነገር የውጭ ምንዛሬው እጥረት አለ። ፕሮጀክቶቻችን ብዙ ውጤታማ አልሆኑም፣ በተለይ መንግስት የያዛቸው ፕሮጀክቶች። እንዲሁም ደግሞ ቅድም እንዳልኩት በታክስ እፎይታ ከቀረጥ ነጻ በተለያየ መንገድ ድጎማ ተሰጥቷቸው ወደ ውጭ የምንልከው ምርት በማሳደግ ሀርድ ከረንሲ እናገኛለን ተብሎ ታስቦ በብድር በሀገር ውስጥ ብድር በውጭ ብድር ተደግፈው ሀገሪቷ ብዙ ብድር እዳ እንዲጫናት የተደረገበት ሁኔታ በምናይበት ሰዓት በምላሹ በዛ ልክ ያልተሰራ መሆኑ አብዛኛው የባከነ እንደሆነ የሚያሳይበት ሁኔታ ነው። ስለዚህ ለኛ ከገቢ አሰባሰቡ አንጻር አንዱ ተግዳሮት የውጭ ንግድ በመቀዛቀዙና አስመጪና ላኪው በቂ የሆነ የውጭ ምንዛሬ ባለማግኘቱ ምክንያት ከቀረጥ የምንሰበስበው ገንዘብ ቀንሷል። ነገር ግን ደግሞ አገር ውስጥ ገቢው በተሻለ ሁኔታ ጨምሯል። አጠቃላይ ይሄ 163 ቢሊዮን የምንለው ባለፉት 10 ወር ውስጥ የሰበሰብነው የዚህ የሁለቱ ድምር ነው። ሆኖም ብዙ ውዝፍ ነበር ያልተሰበሰበ በየጊዜው መሰብሰብ የነበረበት እሱንም ጭምር በደንብ ፈትሸን አይተናል። ከውዝፍ ብቻ ከ16 ቢሊዮን ብር በላይ ሰብስበናል። ውዝፍ እዳ ማለት ነው። በህግ ማስከበር ሂደታችን ማለት ነው የለየናቸው የግብር ስወራዎች አሉ። ወደ 40 ቢሊዮን በታክስ ኦዲትና በአጠቃላይ በምርመራ ኦዲታችን የተገኘ ገንዘብ ማለት ነው። እነኚህ ያሉ በነባሩ ሁኔታ ውስጥ ደግሞ ከነጋዴው ጋር የነበረን ግንኙነት፣ ከግብር ከፋዩ ጋር የነበረን ግንኙነት ጤናማ አይደል ነበረም። ምን ማለት ነው? ነጋዴው ወይም ደግሞ ግብር ከፋዩ ከፍተኛ ቅሬታ መስሪያ ቤቱ ላይ ያለው፣ ከውስጥ ደግሞ ያለው ሰራተኛ ነጋዴውን ሁሉ አጭበርባሪ አድርጎ የማየት ሁኔታ አለ። መራራቅ አለ። መካሰስ ነው እንጂ ተቀራርቦ መስራት የለም። ስለዚህ ይህንን ማየት አለብን ነው። በምናይበት ሰዓት አገሪቱ የጋራችን ናት። እኔ እዚህ የገቢዎች ሚኒስትር ሆኜ እሰራለሁ ወይም ደግሞ ለገቢው አሰባሰቡ ኃላፊነት አለብኝ ማለት ለሀገር የምቆረቆረው እኔ ብቻ ነኝ ማለት አይደለም። ነጋዴው ይቆረቆራል፣ ግብር ከፋዩ ይቆረቆራል። ይሄንን የጋራ ጉዳያችን መሆኑን በጋራ ተገነዛዝበን ችግራችን ምን እንደሆነ በሁለቱም በኩል ያለው አብረን እየፈታን ካልሄድን በስተቀር ውድቀቱ ለሁላችንም ነው፣ የሀገር ውድቀት ነው። መቀራረብ አለብን ነው። የታክስ ንቅናቄ የጀመርንበት ዋናው እና አንዱ ምክንያት ይሄ ነው። ስለዚህ ከነጋዴው ጋራ ከግብር ከፋዩ ጋራ ለመቀራረብ ያደረግነው ጥረት ከህብረተሰቡ ጋር ስለ ግብር ለማስረዳት ያደረግናቸው ሂደት አሰባሰቡ ላይ ጥሩ የሆነ ለውጥ ወይም ደግሞ ፖዚቲቭ የሆነ ኢምፓክት እንዲመጣ አድርጓል። ብዙ ነጋዴዎች ግብራቸውን በወቅቱ አሳውቀው የሚከፍሉ እንዲመጡ እድል ሰጥቶናል ማለት ነው። ሁለተኛው ከዚህ ጋር ተያይዞ ማጭበርበር ሁኔታ በሚኖርበት ሰዓት በአብዛኛው ጥቆማ ከራሱ ከነጋዴው የምናገኝበት ሁኔታ አለ። ዘርፍ ውስጥ ካሉት ከህብረተሰቡ የምናገኝበት ሁኔታ አለ። ለዚህ ነው በአንድ አመት የዛን ያህል ተቋም ወይም ደግሞ ካምፓኒዎች የታክስ ማጭበርበር ውስጥ በመሳተፋቸው ለይተን በትክክለኛ ማስረጃ ወደ ህግ እንዲቀርቡ
ማጭ በርበሩስ እስከምንድን ነው ብለን በኦዲት ገብተን እስከ መለየት የቻል ነው። የነሱም እገዛ ስላለበት ነው ማለት ነው። አጠቃላይ ሁኔታውን በመናይበት ሰዓት ጥረት ክትትል በጣም ወሳኝ ነበር። በጊዜው ውሳኔ መስጠት የታክስ ቅሬታ የምንላቸው በግብር አቤቱታ የቀረቡ ከባለፈውም አመት ወደዚህ የተሻገሩ በዚህ አመት ደግሞ የቀረቡትን በመናይበት ሰዓት ወደ 3000 በላይ ሆኑ ፋይሎች ላይ ፈጠን ያለ ውሳኔ ሰጥተናል። ውሳኔ ባለመስጠት ምክንያት ያልተሰበሰቡ የገቢ ወይም ደግሞ ግብር እንደነበረ ያሳይ ስለነበረ ማለት ነው። ውሳኔው ላይ ግብር ከፋዩ ተጨማሪ ቅሬታ ካለው ወደ ይግባኝ ሰሚ ኮሚሽን ይሄዳል። ቅሬታ ከሌለው ወደ ግብር መክፈል ስርዓት ነው የሚገባው። ሶስተኛው ለነጋዴው ያመቻቸ ነው የገንዘብ እጥረት በሚኖርበት ሰዓት አከፋፈል ስርዓቱን በተራዘመ እንዲሆን በየወሩ እየከፈለ መሄድ የሚችልበት የታክስ ውሳኔ ወጥቶብሃል አሁኑኑ መክፈል አለብህ የሚል ግፊት ብቻ ሳይሆን መክፈል አለብህ ነገር ግን ደግሞ አከፋፈል ስርዓት የማበጀት ያሁን ያለበትን አጠቃላይ የንግዱን ሁኔታ ከግንዛቤ በማስገባት በተራዘመ ሁኔታ የመሰብሰብ እነኚህ ላይ አዳዲስ መመሪያዎችም አውጥተን ነው።